ከዛ በኋላ ደግሞ አልተማረከንም ብሎ ደግሞ ብዙ የሚናገሩ ሰዎች አሉ። የርሶ አስተያየት ከዚህ በኋላ ምንድን ነው? እርሶ ከዚህ በኋላ ምንድን ነው የሚሆነው? ተመለሱ ሰራዊት ይገባሉ ወይስ ወደ ሀገር ቤት ነው የሚሄዱት? እዛ ጋር ያለው አስተሳሰብ እኔ ካሁን በኋላ ወደ ሀገሬ ነው ምሩም ፈልጉ ወደ ሰራዊት መቀላቀል አልፈልግም። ለምን ነው የማይፈልጉት? በቃ አልፈልግም፣ ምክንያቱም ማይ አይደለም